ኬክ የምትወዱ ሰዎች ስለ ኬክ ብናወራ ጥሩ አይመስላችሁ? እሺ ዛሬ ምርጥ የሚባሉ ኬክ ሳይሆን ምርጥ የሚባሉ ኬኮች ነው ምን ነው እሺ አይታችሁት ማታቁትን ኬክ ኬክ ለምትወዱ ሰዎች ይሄ ቪዲዮ ምርጥ ነው ብዬ አስባለሁ። ገና ካሁን ያያችሁት ነው በብስኩት ተደርጎ የተሰራ ምርጥ ኬክ ነው። በቸኮሌት ደግሞ ከላዩ ቸኮሌት አለ። ኦ ኖ ዋት ይሄ አሁን ኬክ ብላችሁ ያያችሁት ማለት ውስጥም እናታችሁ ይሄ ደግሞ ይሄ ሀባብ ደግሞ ኬክ ነው እንዴ? ኬክ አርጎ ሊሰሩት ነው? አይ ሲ ማየት አይከፋም ግን ታቃላችሁ። ያያችሁ ነው ውስጡን አነሱት እስቲ ከተቱት ውስጡ ከተቱት እና በቃ ዝም ብላችሁ ልበሉት እንዴ? ይሄም እኮ አንዳንዴ ኬክ ይሰራበታል። ይሄ ደግሞ ልብ ቅርጽ ተደርጎ እንደ ቸኮሌት ነገር ነው መሰለኝ። አይ ይሄ ነገር አቋል ቸኮሌት ያረጉና በፍርኖ ዱቄት እንደ ኬክ ያረጉት ይሰሩትና አብረው ከርቭ ያረጉትና ቆርጥ ሲያረጉት ነው የሚያስብላችሁ ማለት ነው። ለዚህ ነው የነቀፋችሁ። ያያችሁት ነው ውበት ሌጎ ነገር ነው የሚመስለው። ሌጎ ሚካል ነገር ነው ውስጡ በጣም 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 የሚያምር ኬክ ማለት ነው። ይሄ ደግሞ ያልኩላችሁ አያት በሀባብ ይሰራልና ይሄን እርግጠኛ አይደለሁም አላውቅም ግን ውስጡ ያያችሁት ነው ቸኮሌት ውስጥ እየከተቱት ነው ይሄን ነገር ማለት ነው። ደግሞ ከላይ ድጋሚ ቸኮሌቱን አረጉ። እንዲህ ውበት ስትሬት እንዲህ ፈሰሰ ዋው ነው ማድረግ። እሺ እዚህ ጋር ሙዝ ይታየኛል። ሙዙን እያቆረጠችው ነው ለሁለት ለአራት ለስድስት ቦታ። ይሄ ደግሞ እንደ ቸኮሌት ነገር ነው በከለር መቀየር ያለው አንዳንድ ኬኮች ማለት ነው ብርቱካናማ ጥቁር ምናምን እንደሆነ። ከዛ ውስጡ በሙዙን እያነከረችው ነው። ከዛ አድርቆ መብላት ከፈለጋችሁ ይሄ መብላት ይችላል። ዋው በአረንጓዴ አልጠበቅኩም ነበር። ይሄን ራሱኛ ሀገር ማምጣት በጣም ብዙ ሴል እናገኘው። ውበቱን ራሱ ያያችሁት ነው ይሄ ሲቆርጠው ይሄው በእናታ ሳሪስፋይ የሚባል ነገር ያመጣል። ደግሞ ቸኮሌትም አርጋችሁ መብላት ነው። በቃ ጣፋጭ እንደዚህ ዝግት ነው የሚያደርጋችሁ ይህን ከቀመሳችሁ ማለት ነው። ጣፋጭ እንዲዘጋው የሚፈልግ ሰው ይህ መብላት ይችላል። ደግሞ ብዙ ጊዜ ዋት ኑሮ በዘዴ እያያችሁን አቆራረጡ እንዴት እንዳቆረጠ ህዝብ እጅን አይጎዳ ሲጋር እንዳይቆረጥባችሁ በዚህ ቆንጆ መቁረጫ አለ። ዋት እንደዚህ አይነት ኬክ አይቼ አላቅም እኔ። ዲደራረበ ዋው እንደዚህ ለቀቅ ብሎ በቃ ውበት ያለው ኬክ ማለት ይህ ለየት ኬክም እኮ ክሬቲቪቲ እንዳለው ታውቃላችኋል። ለዚህ ነው ይህን ማሳያችሁ። ይህን ደግሞ እያንተበተኩ እኮ በልብ ቅርስ እያደረጉት ነው። ክብ አስቀሩ ክቡ ላይ ክሬም፣ ከዛ ከላይም እንደ ኬክ በራሱ የሰሩት ነው የቅድሟን ማለት ነው። አቅለጠው ክብ የሰሯት ኮኮቦን አረጉ። ዋት ውፍ ኬክ በቃ ዘጋኝ እየዘጋኝ ነው ባልበለውም እያዘጋኝ ነው። እሺ ምን እያደረጋችሁ ነው? ዋ ክሬሙ ራሱ ሲያምር ቀላል እኮ ነው ስራው ግን እንደ ከባድ ነው የምናየው። ኦሪዮ ብስኩት ደግሞ እንደ ነፍሳቸው ነው ፈረንጆች የሚወዱት። ለምን እንደሆነ አናውቅም ግን እኛ ሀገር ራሱ ጠፍቷል እሱ ብስኩት። ዋት እንደዚህ ቀምሼ አላውቅም። ላይም ተፈጭቶ በወተት ተደርጎ በወተትና በቸኮሌት ዋት ምን አይነት ቀለም ይሰጥ። ይሄ ደግሞ እንደ እንትን አድርጎ እንደ በረዶ አድርጎ ፈረንጆች ሰመር ምናምን ከባድ ፀሐይ ሲወጣ እያደረጉ የሚበሱት ነገር ነው። እንደምታዩት ሲወጣ እያያችሁት ነው በጣም በጣም የሚያምር ነው። ይህ ደግሞ ክብ እያደረጋችሁ ኬክ ለመስራት ኬክ ሳይሆን ዳቦን ነው የኬክ ዳቦ እንደማን ነበር ጠፋችሁብኝ። በልጅነት የኮንዴት እንደምወዳት አታውቁም። ልጆቻችሁ ይህን ኬክ ሰርታችሁ ምን ይህን ኬክ አሁን ሰርቶ ስንት ብር እንደሚሏችሁ ታውቃላችሁ? 600 ትባላላችሁ። ግን ሰከንድም አይፈጅም ይህን መስራት ይኸው ቅለት ዋት ምን ሊሰሩ ነው? ነጣጠብ ቤክ አብስሉት። ይህ ደግሞ ዳቦ ስላይስ ዳቦ ፓኮ 25 ብር 26 ረ የስላይድ ውጭውን ነው የሚያደርጉት። እሺ በስትሮ አድርገው ክሬም ውስጥ ከተው ኬክ ሆነላችሁ ማለት ነው። አይሲ ቸኮሌት አይሲ ዋት ይህ ነገር ካቻፈ ምናምን የሚጨመርበት ነው ግን ያምራል። ከለር ዋት እንደ ፓይናፕል ነው ማረ ስሙ ጠፋብኝ በእናታችሁ አስታውሱ። ፓንኬክ እንደ ፓንኬክ አ ዋት ደግሞ ከላይ ሲያፈሱት እንዴት ይላል ባካችሁ። እኔ እንደዚህ በጭራሽ አልጠበቅኩትም። ኬክ ክብ ረ ክሬም ረ ቸኮሌት ዋት ዲ ሲያምር ደግሞ ውበቱ ኡፍ የኛ ሀገር ኬኮች እኮ ውስጥ ከመግባቱ የተነሳ ንብ እኮ እያበላው ደርቆ ነው የምናገኘው። ይህ ጥራቱ እያያችሁት ነው። ሆሜድ ነው ቤት ውስጥ የተሰራ። እኔማ ከአሁኑ ኬክ እያለመድኩ ለቤት ልደት ሲኖር ራሴ እያሰራሁ ራሴ ነኝ በቃ መጋግረው። ይህ አፈር የበላ ነገር ዋት ፍሰቱ ራሱ ዋት እዛው ልደቱ እየተከበረ ከፍ ሲደረግ ውበቱ አንድ አመትሽ ነው አዎ ሶስት አመትሽ ነው ዋት ነው የሚያስብለው። በቃ ይሄ ነዋ ይሄ ነዋ ኢትዮጵያስ ይህን ቃል አለመምዳናለች ለምን እንደሆነ ባላቅም አንድ አመትሽ ነው ሁለት አመትሽ ነው ምናምን ግራ የሚያጋባኝ ልደት ሲሄድ ማለት ነው። ግን በዚህ እድሜ ትቻለ እውነት እላቸዋለሁ ሄጅ አላቀ። ይሄ ደግሞ ያምራል ቸኮሌት ነው ደግሞ ቸኮሌት ውበቱ በቃ አይጣል ነው አይጣል ውበት ረረበታ። ድምፅ ግን እንዲኖረኝ እፈልጋለሁ ምን እንደሆነ ግን አላቅም። ዋ ስጠጣበት ነው ድምፅ የሚከፈተው ዋና ስኳር
ስኳር ናጣ ባይሰበሉበት ጉሮሯችሁ ድክክ አብይ ጥላው ምን እንደት እንደምዛፍ ነው ከዚህ ኬክ በላይ ነው መዘፍ ነው ፓ ፓ ፓ ፓ አጣይቁኝ ይደሞ ምንድነው ውሃ ነገር ነው ዋት ቸኮሌቱ ግን የሚመጣውን ብቻ ሳልጣ ያሰቁት ያሰቁት ነበር በለው በይ እንደ ጄሊ ነገር ነው መሰለኝ ዋት ይደሞ ምንድነው እንደብስ ምንድናት እዚህ ብርቱካናማ ጥፍት ይሉብኛል ወይኔ ስማቸው ኦስትሪጃ አይደለም መረተው ኦስትሪጃ ይበርም እነዚህ ባህር ዳርቻ ላይ እግራቸው ረጃጅም እንደዚህ እንደዚህ ያሉ የሚሄዱት ናቸው እናንተ ደግሞ ግራ ይገባቸዋል እንደ ይሄ ነገር ይሄ እኮ በቃ ታዋቂ ነገር ዋት መጋገሪያውን እራሱ ማሽኑን እያያቸዋት ነው እዛው ዝግት አድርጋ ነው የሚጋገረው በጣም እኮ ነው የሚገርመው አሁን የፈረንጅ ኬክ አሁን እንደዚህ የአማርኛ ምን ምን እንብላ ዲ ይህን አይታችሁ እንደው የእኛ ሀገርን ኬክ ዞር ብዬ ማየት አልፈልግም እውነት እላችኋለሁ ግን አንዳንድ ቦታ በጣም እብድ ኬክ የሚያደርጉ የሚሰሩ አለ አንዳንድ ቶርታ ብለው ቶርታ ኬክ ብቻ ነው ያለው እዚህ ኬክ ቤት ኬክ አለ ኬክ የለም ቶርታ ኬክ ነው ያለው ይሏቸዋል አሁን ይህን ኬክ በእናታችሁ አንድ ዳቦ ቤት ተከፍቶና በቃ እንደዚህ አይነት ኬክ እየተዝናናችሁ መስራት ነው በቃ ህዝቤ ወደ ታክሲ የሚሄድበት አካባቢ ብትከራዩማ በቃ አንደኛ ባለ ሀብት ናችሁ የአቮካዶ መላጫውን እያያችሁና እኛ ሀገር የገባ እንኳን አይመስለኝም እንደዚህ አይነት መላጫ መላጫ ገላግሌ ነው ከሱ ሌላ መላጫ ጭራሽ ነው እንዳታስበው ብሎ አስጠንቅቆናል ስለዚህ እኔ ገላግሌ ነው የሚገዛው ገላግሌ ዋሃ ስትሮበሪ ምንድን እንዲ ኬክ ነው እንዳት አሳ ነው የሚመስለኝ ቅድሙን ካያችሁ በጣም ነው የሚያምረው ደረ ራሱ ነው ውስጡ ጨም ዋት በህይወታችሁ እንደዚህ አይነት ኬክ አይታችሁ ታውቃላችሁ እኔ እነግራችኋለሁ መቶ ጠፍ አይታችሁ አታውቁም እንደዚህ አይነት ኬክ እንዲ ለምን አፈሰሱ ዋይ ስትሮበሪ ለመጨመር ብለው ነው ያፈሰሱት ዋው ስትሮበሪ ላይ ስትሮበሪው ላይ ቸኮሌት ከዛኛ ለእቃ ስመጣን ወይ ስንፈነከት ነው በረዶ ምናረጋው ግን በበረዶ እቃ ፈረንጆች የሚሰሩትን ኬክ እያያችሁ ነው ቀላነች እቺ 10 ብር ጎርጊስ አካባቢ ዞር ዞር በተዷ 10 ብር ነው የምትሸጠው መግዛት ትችላላችሁ ማለት ነው ብርቱካኑን እያያችሁት ነው እንደዚህ አይነት የብርቱካን እቃ ወቴ አይቻለቅ ብርቱካኑ ኬክ ሊያረጉት ብርቱካኑን ራስ ቆራርጠው ከተውታል ከዛ ያፈሰሱትን ነገር ባራቅም ዋ እያስባለኝ ነው እንደው ኬኩን አልቻልኩትም ኬኩ አልተቻለም ዋት እንደዚህ አይነት ኬክ እኔ መቼ ነው መበላው እንዳትሉ ምክንያቱም ነገውኑ መብላት ትችላላችሁ እዚህ ቻናል ላይ ሰብስክራይብ ካደረጋችሁ ማለት ነው ይኸው ልብ ቅርጹ ራሱ በጣም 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 ነው የሚያምረው ዋ ነው የሚያስብለው ቀበሮ ነው የሚያስብላችሁ የኬኩ ውበት ማለት ነው በቃ አይታችሁት የማታውቁት ኬክ ነው ይሄ በቃ አይታችሁት የማታውቁት ኬክ ማለት ነው እንዲ ውበት እኔ እንደዚህ እንዲ የአሜሪካ ነው ደግሞ አሜሪካ ትደም በአማርኛ ሲተረጉም የሚሉት ነገር ማለት ነው ዋት እንዲ የሚሰሩት ራሱ በጣም ነው የሚያምር አሰራራቸው እቃቸው ጽዳቱ ምናምን አንድም ጠብ አይልም ካያችሁት ዩት አሁን ቸኮሌቱ ነ ተንጠባጠበ ምስታቸው ሻርፕ ላይ የኛ ሀገር ቢሆን ጠቅላላ ድምጥ ማጡ ጠፍቷል ድምጥ ማጡ ማለት ነው ዋ ኮኪሱ ግን የሌለ ነው የሚያምረው ያያችኋቸው ነው ይሄ ደግሞ ሚኒ ኬክ ዋት እራሷ እያሽከረከረችው ነው ማሽን እንዳይመስላችሁ በእጇ ነው የምታሽከረክረው በእጇ ማለት ነው እንዲህ ሲፈስ ደግሞ ውበቱ ማልቀስ ጀመርኩኝ ኬኩን አልቻልኩትም ውበቱን ይኸው ነጣጥቡን እራሱ እንዲህ ዩኒኮርን ማለት እዚህ ጋር የፈረስ ፈረንጆች ነው የፈጠሩት ይችን ፈረስ ማለት ነው እንዴት እንደሆነ ባላቅም ፈረንስ ቀንድ አለው አሉ ቀንድ አለው ሲባሉ ህፃናቶች ፈሩ እንዴት ፈረስ ቀንድ ይኖረዋል ብለው ሲያስቡ በቃ ነጭ ቀንድ እናርጋትና ክንፍ እንስጣትና ህፃናቶች እንዲወዱት ብለው ህፃናቶች የሚጠሏት በግድ እንዲወዱት አድርገው ይኸው እስካሁን ጊዜ የፈረስ እንደዚች እንደስች እያለች ግን ታምራለች ግን በድሮ ጊዜ የተፈራ ነበር ፈረስ ቀንድ ይኖረዋል እንዲህ ምናምን እያሉ ማለት ነው እያያችሁ ነው ሂስትሪ ማወቅ አለባችሁ ምላችሁ ለዚህ ነው ሰብስክራይብ ምለውን ቃል መድገም አልፈልግም ተው እንጂ እናንተ ነኩት ቀዩን ነገር ከታች ያለውን አደረቃችሁን እኮ አዎ መራቅ ውሃ ጥፋለሁ ግን ብዙ ጊዜ ውሃ ጠጣ ይሉኛል ውሃ ግን መጠጣት መወድ አይመስለኝም ግን እጠጣለሁ ውሃ ትልቅ ደረጃ ክርስቲያኖ እንኳን ኮካ እንዳትጠጣ ኮካ ግን እኔ ስፖንሰር ማለት ከፈለካለሁ አያፍሪ ግን ክርስቲያኖ ኮካውን ጥሎ ውሃ ከጠጣ በኋላ የኮካ ስፖንሰር ወርዷል ተብሏል ግን ኮካ መጠጣት እንጃ ለጤና ጥሩ ይሁን አላቅ ጎግል ላይ ሰርች አድርጎች ጎግል ከአለም በታች ምርጡ ሰርች ማድረግ ያተብሎ ተሸልሟል ይህ ደግሞ አፕል ነው ሮሌ ቸኮሌት እያፈሰሰ ነው ግን እያያችሁት ነው ዋት ይህ እንደ ፓንኬክ አርጋችሁ ማዘጋጀት ትችላላችሁ ማለት ነው ዋት ስላይስ በቃ እንዲህ አድርቀውት ነው እዛው ላይ የሚያሽከረክሩት ምን ያህል ቢደርቅ ነው
ደግሞ ዲዛይናቸው በቃ አርት እያያቸዋል። ዩኒኮርን ትባላለች። ዋው ኢትስ ቢዩቲ ኦፍ ቺልድረን። ለልጆቻችሁ ኬክ ከፈለጋችሁ እንደዚህ አሳምራችሁ መስራት ትችላላችሁ እያልኳችሁ ነው። የማይሰራ ነገር እዚህ ዓለም ላይ ቢኖር ምንም ነገር የለም። በቃ ይሄ ነው እንትን ያለው። እዛ ጋር ድመቷ በጣም እያስቸገረች ነው። ምን እንደሆነ ኬክ ለመስራት ነው መሰለኝ ብርጭቆቹን እየነካካች ነው። አንቺ ድመት ተይ ክስ አሰማ ምን እያየች እንደሆነ አላውቅም። ዋት ብዬ ለቋርጣችሁ። ምክንያቱም ይህ ሚስተር ኢትዮ ነው። ከተዝናናችሁ ሰብስክራይብ እያደረጋችሁ፣ ምክንያቱም ይሄ ሚስተር ኢትዮ በአዲስ ቻናል የተጀመረ ፒፕል ኦፍ ዘርስ እንደ ሁልጊዜውን በጣም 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 አድርጌ ነው የምወዳችሁ። ቻ